ደቂቀ ሰላም ወፊ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ ለማውደ ጥናት ዘግእዝ ሰላም ለክሙ አሃውየ ወአሃቴየ አርዲእተ ልሳነ ግእዝ ኩልክሙ ዮምሰ ፈቀድኩ ከመ መሃርክሙ ልሳነ ግእዝ በልሳነ ግእዝ ባህቲቱ ወእስእለክሙ ከመ ትስምዑ ወታጽምዑ በእዝነ ልቡናክሙ ወትነጽሩ በአይነ ልቡናክሙ ሐበዜነ አሃቲ ብእሲት ዘእዜን ወክሙ ድረ ሰለስቱ ቅጽበታት ዮም በእስራ ወሰለስቱ ክፍለ ትምህርትነ እዜን ወክሙ በይነ አሃቲ ብእሲት ዘስማ አውደ ጥናት ቅድመ ሰለስቱ ዓመታት እንዘ አሃውር በፍንወት ረከብኩ እቤርተ እድሜ ብእሲተ ዘስማ አውደ ጥናት ወስመ ጥምቀታ ወለተ ማርያም ወይኢቲሰ እምነ ነገደ ኢትዮጵያ ወብእሲት ነበበተኒ ከመወለደት ብዙሃነ ደቂቀ እለይነብሩ ዝርዋነ በውስተ ኩሉ ዓለም ወሰአለተኒ ከመ እምሃር ላቲ ደቂቃ ልሳነ ግእዝ ወቅኔ ወአነኒ እቤላ ኦሆ ተፈጸመ ዜና ሕይወታ ለብእሲት ናሁ እጤይቀክሙ ሐምስተ ጥያቄያተ እለ ወፁ እምነ ዜናሃ ለብእሲት ዘዜነውኩክሙ በዛቲ እለት ተአምርዋኑ ለዛቲ ብእሲት ሰማይክሙኑ ዜናሃ ለዛቲ ብእሲት ቅድመ ሰማይክሙኑ በይነ ብእሲት ዘዜነውኩክሙ ንግሩኒ ስማ ለብእሲት እምሃባአይቴ ነገዳ ለብእሲት ናሁ ፈጸምነ እስራ ወሰለስቱ ክፍለ ትምህርትነ ዘግእዝ ወበካልኢት እለት እዜንወክሙ በይነ ዜና ዚአየ በልሳነ ግእዝ ወአንትሙሰ ንበሩ ድልዋኒክሙ ከመትዜኑ ዜና ሕይወትክሙ በአውደ ጥናት ለአርዲእተ ግእዝ ወበፍቁራነ አውደ ጥናት ኩሎሙ በሰላም ያስተራክበን። ደቂቀ ሰላም